የተወደዳችሁ የልዑል እግዚአብሔር ልጆች የእመቤታችን የቅድስተ ቅዱሳን ድንግል ወላዲተ አምላክ ባለሟሎች እንደምን ሰነበታችሁ? ቸርነት የባህሪ ገንዘቡ የሆነ አባቶቻችን የቅዱሳን አምላክ እግዚአብሔር በሰላም በሕይወት ጠብቆ ትላንትን ዛሬ ቅድምን አሁን አምናን ዘንድሮ አድርጎ ስላገናኘን ክብር ምስጋና ለርሱ ይሁን። እንግዲህ ባለፈው መግቢያ ለመጨረሻ ላይ እንዳነሳውላችሁ ከአዳም ውድቀት ጀምሮ ቁሳዊው ዓለማችን ደስተኛ ለመሆን የደስታን ምንጭ ከሆነ ቦታ ለመፈለግ የፈለገ ይገኛል ብለናል። ሰው ከወደቀ በኋላ ማለትም በመንፈሱ በነፍሱ ከሞተ በኋላ ሰው ደስተኛ መሆን እርካታ ማጣት፣ ይሄ እርካታ ማጣት የሚበላው አጥቶ ወይንም ደግሞ የሚተኛበት አጥቶ ስጋዊ ነገር ጎሎት ሳይሆን ሰው እንደ እንስሳ አይደለም። ወደድንም ጠላንም በውስጣችን ከእግዚአብሔር መለኮታዊ ባህሪ የተጋራናት ሕያዊት ለባዊት ነባቢት የምትባል ነፍስ በውስጣችን አለች። ይቺ ነፍስ እግዚአብሔር ሰውን ከምድር አፈር ካበጀው በመልካችን በምሳሌያችን ንፍጠር ብሎ ካበጀው በኋላ የሕይወት እስትንፋስ እፋለበት ይላል መጽሐፍ ቅዱስና ይቺ ነፍስ በዙሪያችን በከበበን ነገር አትረካም። በገንዘብ የምትሞላ አይደለችም። በመብል የምትሞላ አይደለችም። መልካም ምንጣፍ ላይ በመተኛት የምትሞላ አይደለችም። ከዛ ያለፈ ነገር መንፈሳዊ ነገር ትፈልጋለች። ስለዚህ ነፍስ ከሞተች በኋላ አዳም ከወደቀ በኋላ ይሄ ቁሳዊው ዓለም ደስተኛ ለመሆን የደስታን ምንጭ ከሆነ ቦታ ለማግኘት እየፈለገ ይገኛል። ከሆነ ቦታና በሆነ ምክንያት ለማግኘት በጥድፊያ ላይ ነው ብለን ነበር። በዚህ ምክንያት ለዚህ ደስታ ሲባል ብዙ እውቀት በምድር ላይ አለ። አሁን የምናየው እውቀት በሙሉ እውቀት ተብሎ የሚጠራው በእውቀት ጉድለት የለባትም ዓለማችን። በጣም ከምንጊዜውም በላይ አዋቂ ዓለም ውስጥ ነው የምንኖረው። ሰው ከርሰ ምድር በርብሯል፣ ላይ ጨረቃ ላይ አርፏል፣ ስለ ፕላኔቶች ያውቃል፣ ስለ ሕክምና ሳይንስ ያውቃል፣ ስለ ብዙ ነገር ሰው ተምሯል። አይናችንን ጨፍነን በምንገልጥበት ቅጽበት ዛሬ ጉግል ብታደርጉ አዲስ ቴክኖሎጂ ታያላችሁ። ነገር ግን እነዚህ ሁሉ እያወቅን ስንሄድ ብዙ ጥበብ እየጎደለን ግን ይገኛል። ደስታን ሊያመጡ አልቻሉም። እነዚህ ጥበብ ማለት እግዚአብሔርን ማወቅ ነው፣ እግዚአብሔርን መፍራት ነው። እና ሰው ባወቀ ቁጥር በዛ እውቀቱ የበለጠ ከእግዚአብሔር እየራቀ፣ ከእግዚአብሔር ሲርቅ ደግሞ የበለጠ ደስታ እየጎደለው እርካታ እያጣ ነው ዓለማችን ያለው። ዛሬ ብዙ የሳይንስ ግኝቶች አሉ። ሳይንስን አንንቅም ወይም ደግሞ ቴክኖሎጂን አንነቅፍም። የሰውን ድካም ለማገዝ የሚሰሩ ናቸው። ነገር ግን እግዚአብሔርን የማያውቅ ሳይንስ፣ እግዚአብሔርን የማያውቅ እውቀት፣ ከእግዚአብሔር የሚያርቅ እውቀት ደግሞ በሆነ ቁጥር ሰው የባሰ አዋቂ በሆነ ቁጥር ከደስታ እየራቀ፣ ምክንያቱም በጥበብ በእውቀቱ ላይ ስለሚደገፍ እውቀቱን እንደ አንድ የደስታ ማግኛ አድርጎ ስለሚያየው ጥበብ ስለሚጎለው እግዚአብሔር ስለሚጎለው እግዚአብሔርን የማወቅ ነገር እንደ ሞኝነት ስለሚቆጥረው እርካታ ያጣበት ጊዜ ነው። ከምንም በላይ እውቀት አይደለም የጎደለን። ዛሬ እውቀት አለ ምድራችን ላይ። ነገር ግን በእነዚያ እውቀቶች ሰው ማረፍ አልቻለም። የበለጠ እየተቅበዘበዘ ነው የሚሄደው። በእነዚያ እውቀቶችም ላይ ተመስርቶ የበለጠ ከእግዚአብሔር እየራቀ ሲሄድ ደስታ እየጎደለው ነው የሚገኘው ብለናል። የተሻለ ኢኮኖሚ ተገንም አለ። ዛሬ ዓለም በጣም የበለጸገች ናት። ሚሊየነሮች አይቆጠሩም በምድራችን ላይ። ዛሬ ቢሊየነሮች ናቸው የሚቆጠሩት። ሚሊየን እንደ ቀላል ነገር ነው የሚታየው እና ያውም መልቲ ቢሊየነሮች ናቸው በዓለም ላይ ያሉት። ነገር ግን ሀብት በበዛም ቁጥር የበለጠ የኢኮኖሚ ተገን ዓለማችን ባገኘች ቁጥር የበለጠ ዓለማዊ ምቾት ስናገኝ የውስጥ ሕይወታችን በእርካታ ፋንታ የባሰ ተቅበዝባዥ እረፍት አልባ እየሆነ ነው የሚሄደው። እኛ እንኳን እኛ ከኛ አሁን እዚህ ሀገር በአሜሪካን ሀገር ኖረን እህል የሚደፋበት ሀገር የምንኖር፣ ልብስ የሚጣልበት ሀገር የምንኖር፣ የፈለግነውን ነገር በፈለግነው ሲዝናል መርጠን በወቅቶችን መርጠን ልብስ የምንለብስ ሰዎች
እርካታ አለን ወይ? የበለጠ ኢኮኖሚ ተገን ስናገኝ ዛሬ ያለን እርካታና ድሮ በድህነታችን ቆሎ በልተን ስንኖር ውሃ ጠጥተን ስንኖር ያለን እፎይታ አንድ ነው ወይ ብላችሁ ካላችሁ፣ የበለጠ ምቾት በመጣ ቁጥር ያ ምቾት ከእግዚአብሔር ስለሚያርቅ ጾም ጸሎት ስለሚያስረሳ እግዚአብሔርን ማወቅ እያስረሳን ስለመጣ ምቾት ባገኘን ቁጥር ደስታችን እየጎደለ ይሄዳል። በተመቸን ቁጥር ከእግዚአብሔር እየራቅን የምንሄድበት ነው ያለው። ስለዚህ የባሰ ተቅበዝባዥ ሰው እረፍት አልባ ነው። ዛሬ ምን ሆነህ ነው ቢባል ገንዘብ አጥቼ አልመቸኝ ብሎ ምተኛበት አልመቸኝ ብሎ አይደለም የሚቅበዘበዝ። ውስጡ አላረፈችም። ውስጥን ገንዘብ አያሳርፈው፣ ውስጥን መኝታ አያሳርፈው ወገኖች፣ ውስጥን ንጹህ ልብስ መልበስ አያሳርፈው። ውስጥን የሚያሳርፈው ከሰማየ ሰማያት የወረደው ከድንግል ወላዲት አምላክ የተወለደው በመስቀል ላይ ነፍሱን የሰዋው የእግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ ውስጣችን ሲገባ ነው። በመንፈስ ቅዱስ ልባችን ሲያዝ ያን ጊዜ የውስጥ ሰላም፣ የውስጥ እረፍት፣ የውስጥ ደስታ ይመጣል። ጥቂት ሰላም፣ ምቾት ብልጭ ብሎ ድርግም ይላል። በእነዚህ ነገሮች ደስታ እናገኝም ማለት አይደለም፣ ግን ቋሚ አይደለም። አዎ ቋሚ የሆነ አርኪ የሆነ ምንም ነገር የለም። ዛሬ በእውቀቱ ትንሽ ልንደሰት እንችላለን። በምቾቱ በበላነው፣ በጠጣነው፣ በተኛንበት፣ በቆረጠርነው ገንዘብ ደስታ አይመጣም እያልኳቸው አይደለም። ቋሚ ግን አይደለም፣ ብልጭ ብሎ ድርግም የሚል ነው። አዎ ስለዚህ ፍለጋው ቀጥሏል። ሰው ደስታን እየፈለገ ነው፣ እርካታን እየፈለገ ነው። ዓለማዊ ምቾት በተሳካለት ቁጥር እውቀት ባደገ ቁጥር ግን የበለጠ ከዚያ ደስታ እየራቀ ነው ሄደው። ለምን? በዚህ መንገድ አርኪ የሆነ ደስታ ስለማይገኝ። እናንተ እግዚአብሔር ውስጥ ልጆች ይሄን ድምፅ የምትሰሙ ገንዘብ አይኑራችሁ አላልኩም። አትማሩ፣ ትምህርት ቤት አትግቡ፣ እውቀት አይኑራችሁ፣ አእምሯችሁም በሆነ ፕሮፌሽን አታሰልጥኑ እያልኩ አይደለም። ነገር ግን እነዚህ ነገሮች ሁሉ ከጥበብ የሚለዩን ከሆነ ጥበብ ከሆነው አምላካችን ከእግዚአብሔር የሚለዩን ከሆነ ዋጋ የላቸውም። ወደ እግዚአብሔር የሚያቀርቡን ከሆኑ ብቻ ነው። ስለዚህ ሰዎች ደስታን በመፈለግ ላይ ናቸው እና እነዚህ ይሄ እውቀትና ሰው የሰራው እውቀት ወይም ሰው ያገኘው የኢኮኖሚ ተገን ሰውን ሊያረካው ስላልቻለ ሰዎች ይገዳደላሉ። ዛሬ ለምን ይመስላችኋል በዓለም ላይ ሰው የሚገዳደለው? ለምቾት ነው፣ ደስታን ለማግኘት ነው፣ ለሀብት ነው፣ በሰላምና ደህንነት ያላቸው ጥማት ነው። ለራሳቸውና ለወዳጆቻቸው በጦርነት ሰውን በመግደል ስልጣን በማግኘት ወይም ደግሞ ገንዘብ በማግኘት ለእኔም ለወገኔም በዚህ መንገድ ሰላም አመጣለሁ በሚል ነው። በዓለም ላይ ያለው ግድያ ለምን ይመስላችኋል? ለምቾት ነው። በዓለም ላይ ያለው ሽኩቻ ለምን ይመስላችኋል? ለምቾት ነው። አዎ ስለዚህ ዘለቄታ ያለው ደስታና ሰላም ለውስጣችን ለነፍሳችን የምናገኘው በሁኔታ ላይ ከተገነቡ ነገሮች አይደሉም ነው። በቃ መጨረሻውና መጨረሻው። እውነተኛ ደስታ ስናገኝ ግን እንዴት ይሆናል ካላችሁ፣ መራራ በሆኑ አካባቢዎችና በማይመች አዋኪ በሆኑ ሁኔታዎች ውስጥ ሳይቀር ነፍስን ስሙኝ፣ ነፍስን የሚያረሰርሳት ደስታ ነው። ነገሮች ሳይቀየሩ፣ ሁኔታዎች አቅጣጫቸው ሳይለወጥ አዋኪ በሆነ ግራ በሚያጋባ ምንም በሌለበት ምድረ በዳ ዘመድ በሌለበት አካባቢ የምንበላው በሌለበት ሁኔታ ነገሮቹ እንዳሉ አዋኪና አስጨናቂ ሆኖ ሳለ ውስጥን የሚያሳርፍ ደስታ ነው አሁን መፈለግ ያለብን። ነገሮች አቅጣጫቸውን ቢስቱ፣ ያሰባችሁት ቀርቶ ያላሰባችሁት ቢሆን፣ ያልጠበቅነው ቢሆን፣ በእነዚህም ምክንያት የምናለቅስ ቢሆን በእንባ ጠብታዎች መካከል ፈገግታን የሚያመጣ ነው እውነተኛው ደስታ። በእንባ ጠብታ መከራው እያለ ስቃዩ እያለ ሁሉ ነገር ጎድሎ እያለ ነገር ግን እውነተኛ ደስታ ጋር ስንገናኝ፣ እውነተኛ የሆነው የእግዚአብሔር ደስታ ጋር ስንገናኝ በእንባ ጠብታዎች መካከል እንኳን ልባችን ሊስቅ ይችላል። እውነተኛ ሳቅ ከሰማይ ነው ወገኖቼ። እውነተኛ ደስታ ከእግዚአብሔር ዘንድ ነው። አዎ አዎ፣ ሳምንት አንስቼዋለሁ። በዓለም ላይ ሰው ሞቶበት መቃብር ደጃፍ ላይ ቆሞ የሚያመሰግን ሃይማኖት ቢኖር ክርስትና ብቻ ነው። ስሙኝ በደንብ፣ እያለቀሰ የሚያመሰግን ወንድሙ ስለተለየው እህት ስለተለየችን
አባታችንን ወደ መቃብር ስለምንልክ እናታችንን ስለምንቀብር በመለያየታችን ብናዝንም በስጋ ነገር ግን የኔ አባት የሚሄድበት የኔ እናት የምትሄድበት የኔ ወንድም የሚሄድበት የኔ እህት የምትሄድበትን ስለማቅ ተመስገን ጌታዬ ሆይ ስጋህን ቆርሰህ ደምህን አፍሰህ አቤቱ ከኃጢአት ነጻ አውጥተህ መንግስት ስለሰራህልኝ ልጅህ ወደ አንተ እቅፍ እየመጣች ነው እየመጣ ነውና አመሰግናለሁ ብሎ ማመስገን የሚችል በእንባ ጠብታዎች በመከራ ሰዓት ማመስገን የሚችል እምነት ክርስትና ብቻ ነው። ይሄ ሲገባን ነው ደስታ ማለት። አዎ ይሄ ሲገባን ነው። ስለዚህ ነፍሳችን የምትረዳው ደስታ በስኬት ወይንም በውድቀት የማይደበዝዝ ሲሳካልንም የማንፈነጥዝበት የመንፈስ ድህነት ወደፊት እናየዋለን። በመንፈሳችን ዳ ይሄ እኮ የኔ አይደለም ብለን ለእግዚአብሔር የምንሰጠው ቢሳካልንም በስኬትም ሆነ በውድቀት የማይደበዝዝ ስንወድቅም ስናጣም ስንታመምም አዎ ብቸኛ ስንሆንም ሁልጊዜ ደስተኛ የምንሆንበት መከራ ሊነጥቀን የማይችል በመንፈስ ቅዱስ የተተከለ ውስጣችን መከራ ሊነጥቀን የማይችል ብቸኝነት ሊነጥቀን የማይችል ሞት ሊነጥቀን የማይችል የእውነት ደስታ የኢየሱስ ክርስቶስ ደስታ ሰላም እግዚአብሔር ይሄን ደስታ በልባችሁ ያፍስስላችሁ። ይሄን የተረዳችሁ ለታ ወገኖች ዓለም ግራ አታጋባንም። አዎ በአዋኪ ሰዓት ደስተኞች ነን፣ በጭንቀት ሰዓት የተረጋጋን ነን። ይሄ ነው ልዩ የሚያደርገን። አዎ ይሄ ነው ልዩ የሚያደርገን። አካባቢያችን የፈለገውን ቢሆን ውሳጣዊ እርካታ ማለት ነው። ሰላምና ጸጥታ ያለበት ደስታ ነው ይሄ የእግዚአብሔር ደስታ የእግዚአብሔር ሰላም ብለንም ነው። እንግዲህ እንዲህ አይነቱ ደስታ ምንም አይነት ውጫዊ እገዛ ሳያስፈልገው በራሱ ጸንቶ ይቆማል። ስሙ በደም እንዲህ አይነቱ የእግዚአብሔር ደስታ ከመንፈስ ቅዱስ ልባችንን የሚሞላው ደስታ በንስሐ ሆነን የምናገኘው ደስታ እግዚአብሔርን በማወቅ ሆነን የምናገኘው ደስታ ውጫዊ በሆነ ገንዘብ ስላለን ዘመድ ስላለን ምቾት ስላለን ሳይሆን በራሱ ብቻውን ጸንቶ የሚቆም ምንም ተገን የማይፈልግ ባይኖረንም የሚደሰት ይሄ ደስታ ነው። ሳምንት ያነሳሁት አንድ ምሳሌ አለ። አገሬ ሳለው ወደ አንድ የጠበል ስፍራ ሄጄ ነበርና በዚያ የጠበል ስፍራ አንድ የጠበል ጉርጓድ ውሃ አለ። ይሄ ጉርጓድ ያነሳሁትን ነው የማነሳላችሁ ደግሜ ወደ ዛሬው መንደርደሪያ እንዲሆነኝ ነው። ይሄ ጉርጓድ ውሃ የጠበል ድርቅ በሆነ ሰሞንም አይጎልም። ደግሞ አካባቢው ጎርፍ በሆነ እና ወደዚያ በሚጎርፍበት ጊዜ ሞልቶ አይፈስም። ሁል ጊዜ ድርበብ ነው፣ ዛፉ ላይ ነው ያለው። ሁል ጊዜ አንድ አይነት መጠን ነው ያለው። በጣም ይገርማል። ተአምር ነው ይሄ። ይሄ ማለት ነው የውስጥ ደስታ ማለት ይሄ ማለት ነው። አካባቢያችን ጎርፍ፣ አካባቢያችን የመከራ ዶፍ፣ አካባቢያችን ስጋት፣ አካባቢያችን ጭንቀት፣ ግራቀኛችን ተስፋ የሚደረግ በጠፋ ጊዜም ከውስጣችን የማይደበዝዝ ደስታ ደግሞ በሞላልን ጊዜ ተራራ ላይ በቆምን ጊዜ ሰዎች ባጨበጨቡልን ጊዜ ዘመድ በከበበን ጊዜ ገንዘብ በበዛልንም ጊዜ የማይቀየር ደስታ የማይተብት ደስታ የማይመካ በራሱ ደስታ እሱ አይነት ደስታ ማለት ነው። ወደ ታሪው ትምህርት ስንገባ ሰው ከተፈጠረ ባህሪው አኳያ በትንሹ 3 ነገሮች ያስፈልጉታል ብለናል። ሰው ስንል እኛ ነን ያዳምና የህዋን ልጆች። ከተፈጠረ ባህሪያችን አኳያ ለመደሰት ቢያንስ 3 ነገሮች ወደዚያ ወደ ምንለው ሊያደርሰን የሚችል 3 ነገሮች በደንብ መረዳት ያስፈልጋል። አንደኛው ሰው በእግዚአብሔር አምሳል ስለተፈጠረ ያለ እግዚአብሔር መኖር አይችልም። ልንገራችሁ አዋቂዎች ብንሆን ባለ ጠጎች ብንሆን ባለ ዝና ብንሆን በምድር ላይ እኛ ወደድንም ጠላንም የተፈጠርነው በእግዚአብሔር መልክና አምሳል ስለሆነ ሕያዊት ቅድም እንዳልኩት ለባዊት ነባቢት ነፍስ አዎ ሕያዊ የሆነች ተናጋሪ የሆነች ለባዊት የሆነች ነፍስ በውስጣችን ስላለች እቺ ነፍስ በሌላ ነገር ከእግዚአብሔር በራቀ ነገር አትረካም። ስለዚህ ሰው ቢሞክር ከእግዚአብሔር ውጪ ለመኖር ቢሞክር የምድር ላይ ተቀበዝባዥና እርካታ አልባ ይሆናል። ስለዚህ የሰው ቀዳሚ ዓላማ
ህብረቱን ከአምላኩ ከእግዚአብሔር ጋር ማድረግ ነው። ተመልከቱ፣ እንደዚህ ስላችሁ ከዓለም ወጥታችሁ ማለት አይደለም። በዓለም እንድንኖር የተፈቀደልን ሰዎች፣ ነገር ግን ኑሯችን እንደ ዳክዬ ይሁን። ከዚህ በፊት በሌላ ርዕስ ላይ ክርስቲያን እንደ ዳክዬ በሚል ያስተማርኩት ትምህርት ትዝ ይለኛል። እንደ ዳክዬ ዳክዬ ምንድን ነው ያላችሁ እንደሆነ ተገንዝባችሁ የማታውቁ ሰዎች፣ ዳክዬ በሁለት ቦታ ትኖራለች። ውሃ ውስጥ ትኖራለች፣ ከውሃ ውስጥ ወጥታ ደግሞ ትበራለች። ውሃ ውስጥ የምትወርደው ሁልጊዜም ምግቧን ፍለጋ ነው። አሳ ልታጠምድ በባህር ከርስ የተቀመጠላትን ምግቧን ፍለጋ ወደ ውሃ ውስጥ ትወርዳለች። የግዴታ ውሃ ውስጥ መግባት አለባት። ውሃ ውስጥ ገባና የምትበላውን የምትጠጣውን ለሰውነቷ የሚሆነውን ነገር አድና ስትወጣ፣ በጣም አይታችሁ ከሆነ በዳክዬ ላባ ላይ የእግዚአብሔር ተፈጥሮ ይገርማችኋል። ውሃው እንዳይዛት ያንሸራትታል። በጭራሽ ውሃው ይዛ አትወጣም። ውሃ ውስጥ ገብታ ስትወጣ ግን ላባዋ ላይ ውሃ የለም። በደንብ አስተውሉ። አይታችሁ ከሆነ ላባዋ ላይ የውሃው እንጥፍጣፊ የለም። ከዚያ በኋላ ምን ትሆናለች? የምትበላውን ከውሃ ውስጥ ይዛ የውሃው ነገር ሳይነካት ትወጣና ከፍ ብላ ትበራለች። ክርስቲያን እንደዚህ ነው። እኛ በዓለም እንኖራለን። ዓለም እንደ ውሃ ነው፣ እንደ ወንዝ ነው። የምንበላውን ከዓለም እናገኛለን። ለዓለም የሚጠቅምም ለዓለም እንሰጣለን። ከዓለሙ ግን ከፍ ብለን ስንበር የዓለሙ ነገር እኛ ላይ ሊኖር አይገባም ነው። ክርስትና ይሄ ነው። ልክ እንደ ዳክየዋ የምትበላውን ፍለጋ ወደ ታች ወርዳ ስትወጣ ግን ውሃው እንዳልነካት፣ እኛም በዓለም ብንኖርም የዓለም ቆሻሻ ሳይነካን የምንበላውን ነገር ግን ከዓለም ወስደን ዓለምን ማሰልጠን ከኛ ይጠበቃል። ስለዚህ ከእግዚአብሔር ጋር ህብረት ማድረግ ሲባል ከዓለም ወጥታችሁ እያልኩ ሳይሆን ለተሰጣቸው ከዓለም ወጥተው ይኖራሉ። በዓለሙ እየኖርን የዓለም ጨው፣ በዓለሙ እየኖርን የዓለም ጣዕም፣ በዓለሙ እየኖርን የዓለም ብርሃን እየሆን የምንበላውን ከዓለም ወስደን ግን የዓለም ነገር እንዳይነካን ከእግዚአብሔር ጋር ህብረት ማድረግ ማለት በጸሎት ከእግዚአብሔር ጋር፣ በስግደት ከእግዚአብሔር ጋር፣ በጾም ከእግዚአብሔር ጋር፣ በጭምትነት ከእግዚአብሔር ጋር ሐሳቡን ሐሳባችን፣ ዓላማውን ዓላማችን፣ ርኅራኄውን ርኅራኄያችን፣ ፍቅሩን ፍቅራችን አድርገን መኖር ማለት ነው። በአንደኛ ዮሐንስ ምዕራፍ 1 ቁጥር 3 ላይ እንዲህ የሚል ቃል ተቀምጧል። እናንተ ደግሞ ከእኛ ጋር ተመልከቱ፣ ሐዋርያት ናቸው ይህን የሚናገሩት። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ከሐዋርያት ጋር ከቅዱሳን ጋር ኅብረት ማድረግ ማለት በሌላ መንገድ እነሱ ከሚያመልኩት አምላክ ጋር ኅብረት ማድረግ ማለት ነው። አንድነት መፍጠር ማለት ነው። ምክንያቱም የሐዋርያት ዓላማቸው ራሳቸውን ማሳየት አይደለም። ሰው ቀና ብሎ እግዚአብሔር አምላኩን እንዲያይ ወደ እግዚአብሔር እንዲደርስ ያስተማሩ ናቸው። በረከታቸው ይደርብን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራለን ይልና ኅብረታችንም ይላል ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። ስናወራ ከራሳችን የሆነ ስጋዊ የሆነ ምድራዊ የሆነ ነገር አይደለም የምናወራችሁ። የምናወራችሁ ኅብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር የሆነ ነው ይላል። ስለዚህ በሌላ መንገድ ስናየው ምንድን ነው? ሰው የምድር ላይ ተቅበዝባዥ እንዳይሆን ቀዳሚ ዓላማው ከአምላኩ ጋር ኅብረት ማድረግ ነው። በጾም፣ በጸሎት፣ በስግደት የቃሉን እውነት በማወቅ የእግዚአብሔርን ባህሪ በመረዳት ኅብረት እንድናደርግ ነው። ሰው ስለ እግዚአብሔር ያለው ደብዛዛ እውቀት ብቻ በቂ አያደርገው። ስለ እግዚአብሔር ያለን ደብዛዛ እውቀት አሁን በቤተ ክርስቲያን የተቸገርነው ስለ እግዚአብሔርን ራሱን የማናቅ ሰዎች ስለበዛ ነው። ስለ እግዚአብሔር የደበዘዘ እውቀት አለን፣ የደበዘዘ እውቀት አለን። ከተፈጥሮ ችሎታ በላይ የሆነ የሚመራው የሚመራን የሚንከባከበን የሚጠብቀን አምላክ እንዳለን ካላወቅን በትንሽ በትልቁ እንበረግጋለን። ደስታ አልባ እንሆናለን። እርካታ አልባ እንሆናለን። ባህሪው ሲገባን የአምላካችን በአዋኪ ስፍራዎች እንደማይጥለን ዶሮ ግላግልቶቿን በክንፏ እንደምትሸፍን የሚሸፍን የሚጋርድ የሚያሻግር የሚያወጣ መንገድ በሌለበት መንገድ ሰርቶ የሚያሳልፍ
ባህር ከፍሎ የሚያሻግር፣ ምግብ በሌለበት መና አውርዶ የሚመግብ፣ ተዋጊ በሌለበት መላእክት ልኮ የሚዋጋ፣ ክብር ለእርሱ ይሁንለት። ስለዚህ ህብረታችን ከእግዚአብሔር ጋር ሲሆን የአምላካችን ባህሪ ሲገባን በእንዲህ አይነት ሁኔታ የሚያውከን የሚያስቸግረን ደስታ አልባ የሚያደርገን የሚያስጨንቀን ነገር ይጠፋና እኔ እኮ አምላክ ያለው ሰው ነኝ፣ እኔ እኮ ጌታ ያለው ሰው ነኝ። ስለዚህ ነው ቅዱስ ጳውሎስ ያመንኩትን አውቃለሁ የሰጠሁትን አደራ ሊጠብቅ እንደሚችል ተረድቻለዋል። ያመንኩትን አውቃለሁ፣ በሞት መካከል ባልፍ እንደሚያድነኝ ያመንኩትን አውቃለሁ፣ በረሃብ ዘመን ሊመግበኝ እንደሚችል ያመንኩትን አውቃለሁ፣ በብቸኝነት ዘመድ ሊሆነኝ እንደሚችል አውቃለሁ። ያመንኩትን አውቃለሁ። ወገኖች ያመናችሁትን ታውቃላችሁ በደም? አሁን እናውቃለን እግዚአብሔር ነው ትሉ ይሆናል። እግዚአብሔርን ግን በማንነቱ መረዳት ስለ እግዚአብሔር ደብዝ ያለን ደብዛዛ እውቀት ደስታ ሊያመጣልን አይችልም። ስለዚህ ሰው ከተፈጥሮ ባህሪው አኳያ ከአምላኩ ከእግዚአብሔር ጋር እውቀት እንዲኖረው ያስፈልጋል። ይህንን ነው ልላችሁ የምፈልገው። የአምላኩን ባህሪ መረዳት ይገባዋል ማለት ነው። ስለ ፈጣሪ ከመጽሐፍ ብቻ አንብበው የሚያውቁ በባህሪው የማያውቁት እስራኤልን እንዲህ አላቸው። ከመጽሐፍ ብቻ ያነቡና አንዳንድ ሰዎች እግዚአብሔርን ያወቁ ይመስላቸዋል። መጽሐፍ በሕይወታችን ካልተተረጎመ ግን እግዚአብሔርን አላወቅ ነው። ሕይወቱን የማንኖረው ከሆነ እግዚአብሔርን አላወቅ ነው። ስለዚህ መጽሐፉ በሕይወታቸው ተተርጉሞ እግዚአብሔርን በትክክል ማወቃቸው ላልገለጡ እስራኤል እንዲህ አለ። ከእኛ የምንበዛው እንደዚህ ነን። ይሄ ማለት ወገኖች ዝም ብሎ በበዓላት መሰብሰብ ዝም ብሎ የሆነ እንደ ስርዓት ማምለክ ሳይሆን ያን የምናመልከው በዚያ ቀን የምናመልከው እግዚአብሔር ባህሪውን በደንብ መረዳት ማለት ነው። እንዲህ አላቸው ሮሜ 2 ከቁጥር 19 እስከ 20 ለህዝቡ ለእስራኤል በህግም እውቀትና በእውነት መልክ ስላለህ በህግ እውቀትና በእውነት መልክ ስላለህ የእውሮች መሪ በጨለማ ላሉ ብርሃን የሰነፎች አስተማሪ የሕፃናትን መምህር እንደሆንክ በራስህ ብትተማመን፣ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርን? ምን አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር ብለህ የምትል ታመነዝራለህን? ጣዖት የምትጸየፍ ቤተ መቅደስን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በአንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና እንዳለው ማለት ነው። ተመልከቱ ወገኖች፣ እነዚህ ሰዎች ህግ አላቸው፣ መጽሐፍ አላቸው፣ ስርዓት አላቸው። ስብከቱ አልተጓደለም፣ ቅዳሴው አልተጓደለም፣ ንግሱ አልተጓደለም፣ ሁሉ ነገር አለ። ሲታዩ በጣም የሚገርም አባባል ነው። በህግ እውቀትና የእውነት መልክ ስላለህ የእውሮች መሪ ነኝ ትላለህ። በጨለማ ላሉ ብርሃን የሰነፎች ማስተማሪ ነኝ ትላለህ። የሕፃናት መምህር እንደሆንክ በራስ ብትተማመን፣ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን ብሎ ይወቅሳል። እነዚህ ሰዎች ለምንድን ነው እንደዚህ የሆኑት ያላችሁ እንደሆነ ስለ እግዚአብሔር በመጽሐፍ ያውቃሉ እንጂ በሕይወታቸው አያውቁትም። ባህሪው በደንብ አልገባቸውም። አዎ ባህሪው በደንብ አልገባቸውም። ስለዚህ ስለ እግዚአብሔር ያለን ደብዛዛ እውቀት ሕጉን እንድንጠብቅ እግዚአብሔር የሚፈቅደውን እንድናደርግ ስለማያደርገን ከአምላካችን ከእግዚአብሔር ጋር እሱን ማወቅ ህብረት ማድረግ በጣም አስፈላጊ ነገርና ሕይወቱን መኖር የክርስትናን ሕይወት መኖር ነው። ሁለተኛው ሰው እውነትን ማወቅ ይገባዋል። እውነት ምንድን ነው? በዓለም ላይ ዛሬ ብዙ እውነት የሚባሉ ነገሮች አሉ፣ ግን አንጻራዊ ናቸው፣ ጥቅማዊ ናቸው። ሰው የኔ እውነት የሚለው አለ። አሁን የፖለቲካ እውነት ለአንዱ እውነት የሆነው ለሌላው እውነት አይደለም፣ አንጻራዊ ነው፣ ጥቅማዊ ነው። የፊዚካል ሳይንስ እውነት አለ። ትምህርት ቤት ገብታችሁ እውነት ነው ብሎ ሳይንስ የሚነግራችሁ ፊዚካል ሳይንስ እውነት አለ። የሂሳብ ቀመር እውነት አለ። አንድ ሲደመር አንድ ሁለት ነው፣ ይሄ እውነት አለ። አሁን እኔ የምነግራችሁ ስለዚህኛው እውነት አይደለም። እውነትን ማወቅ አለብን ስንል አንደኛ ሰው ስለ ጅማሬው ከየት መጣው እሱን እውነት ማወቅ አለብን። ይሄን እውነት ስናውቅ ነው ከእግዚአብሔር ጋር እንድንኖር መኖር የምንችለው። ከየት መጣው? እኔ ከየት ነው የመጣሁት? ከዓለሙ የሚለየን ይሄ ስለሆነ ሌሎች ከዝንጀሮ መጣው ይላሉ፣
በዝንግመተ ለውጥ እንደዚህ ተቀይረን እንደዚህ ሆን ይላሉ። መምሩ የቤተ ክርስቲያን መምህር ስለ ስነ ፍጥረት መጽሐፍ ቅዱስ ገልጠው ዘመናዊ ነን የሚሉ ሰዎችን ያስተምራሉ እና ሰው በእግዚአብሔር አምሳል አራያ ነው የተፈጠረው። የሁላችንም ምንጭ አዳም ነው። ከአዳምና ሔዋን ነው እኛ የተገኘ ነው። የሰው ፍጥረቱ አንድ ነው ብለው ሲያስተምሩ ይሄ በሌላ ነገር የጠገበ ተማሪ እጁን ያወጣና መምህሩ ተሳስተዋል፣ እኛ የመጣ ነው ከዝንጀሮ ነው አላቸዋል። አይ ልጄ፣ ያንተን ዘር ሳይሆን እኔ ያልኩት የሰው ዘር ነው ብለው አሉት ይባላል። እና በእንዲህ አይነት ነገር ውስጥ ስለምንኖር እውነት ከየት ነው የመጣሁት? እኔ ከየት ነው የመጣሁት? የዓላማ ፍጥረት ነን ወገኖች፣ የእቅድ ፍጥረቶች ነን። እግዚአብሔር ይርዳን። የዓላማ ፍጥረት እግዚአብሔር ዓለምን መላውን ዓለም ሲፈጥር ሌላውን ተፈጥሮ ሲፈጥር ይሁን እያለ ነው የፈጠረው። ይሁን እያለ ሰውን ግን አቅዶ ፈጠረው። ሥላሴ ሰውን ለመፍጠር ሲያቅድ ኑ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ አቀደ። ካቀደ በኋላ ይሁን አይደለም ያለው፣ አበጃጀው ነው የሚለው መጽሐፍ ቅዱስ። ሰራው፣ በእጁ ሰራው ሰውን። የእቅድ ፍጥረት ነው። በእግዚአብሔር እጅ ደግሞ ከሌላው ፍጥረት ሁሉ ተለይቶ በአምሳሉ የተፈጠረ ነው። እሱ ብቻ አይደለም፣ ከፈጠረው በኋላ እንደ ሌሎች እንስሳት በደመ ነፍስ እንዲኖር ሳይሆን ሕያዊት ቅድም ያልነው ለባዊት ነባቢት ነፍስን እፍ ብሎ የሕይወት እስትንፋስን ለሰው ልጅ ሰጠው። ስለዚህ ስለ ማንነታችን እውነት በደንብ ማወቅ አለብን። እሱ ሲገባን ነው ከእግዚአብሔር ጋር ጥብቅ ብለን የምንኖረው፣ እረፍት የሚያመጣው አምላክ ጋር፣ ደስታን ከሚሰጠው አምላክ ጋር መኖር የምንችለው። ከዚያ በኋላ ሳ እንዲህ የተፈጠረው ሰው ሁለተኛው ምንድን ነው? በዓላማ የተፈጠረ ሰው ይሄ እግዚአብሔርን እንዲያመልክ የተፈጠረ ሰው ቅራኔ ውስጥ ገባ። ምን አይነት ቅራኔ? የተፈጠረበትን ዓላማ ሲስት ሰው ወደቀ፣ ሞተ። ሞታችንን በደንብ ማወቅ አለብን። ሞታችንን ስናውቅ ነው ክርስቶስ በመስቀል ላይ መስዋዕት ሆኖ ያዳነን የሚገባን፣ ያ መከራ የሚገባን። ለምንድን ነው ጌታ የሞተው? ማንም ሊያወጣን ከማይችል ነገር ውስጥ የእግዚአብሔር ልጅ ሕያው የድንግል ማርያም ልጅ ስግው ኢየሱስ ክርስቶስ መከራ ተቀብሎ በመስቀል ላይ ሞቶ አዳነን። ክብር ለሱ ይሁንለት። ይሄ ጌታ ለምን ሞተ የሚለው የሚገባን ቅራኔው ሲገባን ነው። ከዓላማችን እግዚአብሔር ከፈጠረን ዓላማ ወጥተን ወድቀን ስለነበረ፣ ዛሬም ወገኖች እናንተ የዓላማ ጥሪ ነው የተጠራችሁት። በክርስትና ስንኖር የዓላማ ጥሪ ነው። ከዓላማችን እንዳንወጣ ዓላማ ያለን ፍጥረት ነን። ስለዚህ ቅራኔው ምንድን ነው ያላችሁ እንደሆነ ሞት ወደ ሰው ገባ። ያ ሞት ሲገባን ከእንዴት አይነት ሞት? ማንም ሊያድነን ከማይችል ሞት ክርስቶስ እንዳዳነን ሲገባን፣ መስቀል በሁለቱ አገሮች መካከል የተተከለ ትምህርት ምልክት፣ የትኛው ዓለም? በሞት ዓለምና በሕይወት መካከል የተተከለ። ስለዚህ እኛ በመስቀሉ ላይ በጥምቀት ሞተን ወደ ሕያዋን የተቀላቀልን ነን። ወደዛ ወደ ሙታን ለመመለስ ድንበር ተሰርቶልናል። መስቀሉ ይገድበናል። ዓለም እዚያ መስቀል ላይ ሞታ ወደ እኛ መምጣት ትችላለች። እኛ ግን በመስቀሉ ላይ ሞተን ወደ ሕያዋን ከገባን በኋላ እንዴት እንመለሳለን? እሱ ነው ደስታ የሚነሳን ወገኖች። እንዴት ወደ ኋላ እናፈገፍጋለን? እንዴት ወደ ሞት እንመለሳለን? ስለዚህ ቅራኔው እንዴት ተፈታ? ይሄ የዓላማ ፍጥረት ሲሞት ቅራኔው እንዴት ተፈታ? በክርስቶስ መስዋዕትነት፣ በመድኃኔዓለም መስዋዕትነት። እግዚአብሔር መንፈስ ቅዱስ ልባችሁን በዚህ ያዝላችሁ። ስለዚህ በሁለቱ አገር መካከል፣ በሞት አገርና በሕይወት አገር መካከል የክርስቶስ መስቀል ምልክት ተተክሏል። እዚያ መስቀል ላይ በጥምቀት ሞተን ወደ ሕያዋን አገር ገብተናል። የመንፈስ ቅዱስ ልደት አግኝተናል። ይህንን ነው ይሄን በደንብ ማወቅ። ስለዚህ እውነት በደንብ መረዳት ያስፈልገናል። ይሄ ሲሆን ሶስተኛው ምንድን ነው? ግባችን የት ነው ታዲያ? የት ነው የምንሄደው? የዚህ ዓላማው ግቡ ምንድን ነው? መጨረሻው ምንድን ነው? የእግዚአብሔር መንግስት። የእግዚአብሔር መንግስት። ሰው የእግዚአብሔር መንግስት ሲባል ጂኦግራፊያል ሎኬሽን፣ ይሄ በካርታ የሚታወቅ ሌሎች አገሮች መንግስታትን እንደምናውቀው እንደዛ ሊመስለን ይችል ይሆናል። የእግዚአብሔር መንግስት ወገኖቼ መግቢያዋ፣ መድረሻዋ ሰማይ ናት። ሰማያዊት ኢየሩሳሌም
ግባችን እሱ ነው። እግዚአብሔር የሰራልን ሀገር፣ እግዚአብሔር የሰራልን ምድር፣ እግዚአብሔር የሰራልን እርካታ። ስለዚህ እነዚህን እውነቶች በደንብ መረዳት አለብን፣ ስለ ተፈጥሯችን፣ ስለ ቅራኔያችን፣ እንደገና ደግሞ ስለ ግባችን። ግባችን በዚህ ዓለም ላይ ያለ እርካታ አይደለም። ያ ነው ደስታን የሚያመጣው። ግባችሁ ምንድን ነው? መጨረሻው የክርስትና ምንድን ነው? ብር ነው ይኑራችሁ፣ ወርቅ ነው ይኑራችሁ፣ ምቾት ነው ይኑራችሁ፣ ትምህርት ነው ይኑራችሁ፣ እሰየው እንኳን ኖሯችሁ። እግዚአብሔር ለዚህ ቀናተኛ አይደለም። እሱ ነው የባረከው አእምሯችን። ነገር ግን ያ ፍጻሜያችን እሱ አይደለም። የእኛ ግብ የእግዚአብሔር መንግስት ነው፣ ሰማያዊት ኢየሩሳሌም ነው። ስለዚህ ስለዚህ እውነት በደንብ ከተረዳን ልባችን ያርፋል። ቢሞላም ቢጎልም፣ ቢኖርም ባይኖርም፣ ወገኖች ቢደላም ባይደላም፣ እኛ አልፈን ሀጆች ነን። አልፈን ሀጆች ነን። ዘላለማዊውና ጊዜያዊው ነገር አይደባለቅብን። ስለዚህ ልባችን በደስታ ያርፋል ልላችሁ ነው። ሶስተኛው ነገር ሰላም። ሰው ሰላም ያስፈልገዋል። ቀደም ብለን የጠቀስናቸው ሁለቱ ነገሮች ሲያጣ ሰላም ያጣል። ሶስተኛው ለሰው የሚያስፈልገው ሰላም ነው። ሰላም ስንል በተለያዩ ነገሮች ሰውነትን የሚደለልበት ጊዜያዊ ሰላም ሳይሆን እየተማርን እንደመጣ ነው፣ ሕይወትን ከሚፈትናት ቅራኔ ስጋት ሁሉ ነፃ የሚያወጣ እዚህ ቀረ የማይባል ሁለንተናውን የሚሞላ የነፍስ ሰላም፣ በመከራ በሕይወት ሸክም ሁሉ ውስጥ ነፍስን የሚታደጋት ሰላም ማለት ነው። ይህ የገባው ይሄ ሰላም የገባው ይሄን ሰላም ከእግዚአብሔር የጠጣ ይሄን ሰላም ከመስቀሉ ላይ የጠጣ ይሄን ሰላም ከሰላም አምላክ እኔ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም። ጥይት አካባቢያችን ላይ ይተኮሳሉ ላይተኮስ ይችላል። ሽብር አካባቢያችሁ፣ ቤታችሁ አካባቢ አሁን አለው የለ ይሆናል። ግን ሰላም ተቀምጣችሁ ዙሪያችሁ የሁኔታዎች ሰላም ሆኖ ሳለ ልባችን ሰላም አልባ እንዳይሆን ነው ስለዚህ ሰላም የምንነጋገረው። አሁን ሰላም ስንል ይሄ ውስጣችን ያለ ሰላም ነው ወደ ውጭ ወጥቶ ሰላም የሚያመጣው። ዓለም ግን ልቧ ሰላም ሳይሆን ሰላም ልታስከብር ትነሳለች። ሰላም ነው ብላ ርግብ ትለቃለች። ሰላም ነው ብላ የዘንባባ ዝንጣፊ ይዛ ትወጣለች። ውስጥ ግን ሰላም የለም። ሰላም በክርስቶስ ነው። ሰላም ወገኖቼ በመንፈሳዊነት ነው። ያን ሰላም ልባችን ሲኖር ነው ለሌላው ሰላም ሆነን የምንወጣው። ሰላም እየተናጋ ውስጣችን ሰላም አልባ ሆኖ ሰላም ብንል ዋጋ የለውም። ስለዚህ ስለዛ ሰላም ነው የምንነጋገረው። እና ቅዱስ ጳውሎስ ይሄ ሰላም ስለገባው ምን ይላል? በፊልጵስዩስ 4 ከቁጥር 4 እስከ 5 ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ ላለው ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ። ሁልጊዜ እንዴት መደሰት ይቻላል? አንዴ ብሎ አላበቃም። ሁልጊዜ በጌታ ደስ ይበላችሁ ካለ በኋላ ያም ስላላረካው ደግሜ ላለው ደስ ይበላችሁ፣ በመከራ ያላችሁ ራሳችሁ ደስ ይበላችሁ። እንዴት ሁሌ መደሰት ይቻላል? የእግዚአብሔር ሰላም ልባችንን ሲያሳርፍ፣ እግዚአብሔር ሆይ ይሄን ድምፅ ወደሚሰሙት ሁሉ ያንተ ሰላም ልባቸው ውስጥ ይግባ፣ ያንተ ደስታ ውስጣቸው ይግባ። እግዚአብሔር ሆይ ልብ የሚያሳርፍ በመንፈስ ቅዱስ የሆነ ደስታ ወደ ውስጣቸው ይግባ። ሁልጊዜ ጉም ሆኖ መደሰት፣ ለቅሶ ሆኖ መደሰት፣ ጎሎ መደሰት፣ አቶ መደሰት፣ ታሞ መደሰት እንዴት ይቻላል? ቅድም ያልናቸው ከእግዚአብሔር ጋር ህብረት ሲኖረን፣ ቅድም ያልናቸው ያ እውነት ሲገባን፣ ከየት ተፈጠርኩ፣ ቅራኔ የነበረው ነገር ሞቴ እንዴት ገባ፣ ያን ሞት እንዴት ክርስቶስ ድል አደረገው፣ የት ነው የሚሄደው፣ መጨረሻዬ ምንድን ነው፣ ዘላለማዊ ኑሮዬ የት ነው፣ እዚህ ጉም ውስጥ ነው ወይ ብለን ጉሙን ቀደን ስንወጣ የእኛ ሀገር ድንግል ማርያም ባለችበት የጽዮን መዝሙር በሚዘመርበት ተክለ ሃይማኖት በሚያሸበሽብበት በሚቀድስበት በሚያጥንበት በእግዚአብሔር ሀገር ነው። እዛ ነው የእኛ ግብ። ስለዚህ ለዚህ ነው ቅዱስ ጳውሎስ በጌታ ላለው ደስ ይበላችሁ፣ ደግሜ ላለው ደስ ይበላችሁ። ሁሌ መደሰት እንዴት ይመጣል? ይቻላል ወይ? መንገዱን ካላወቅነው አይቻልም። ነገር ግን የደስታ ምንጩ የት እንደሆነና ከእሱ ጋር ስንጣበቅ ህብረታችን ከአባት ከልጁም ከኢየሱስ ክርስቶስ ጋር ሲሆን ያን ጊዜ ልብን ሞልቶ የሚተርፍ ደስታ ውስጣችንን ያረሰርሰዋል። እንግዲህ ይህን ያክል ስለ መግቢያው ካልኩኝ ወደ ተራራው ስብከት ስንገባ በሚቀጥለው ከዚህ ነው የምንጀምረው። በመንፈስ ድሆች የሆኑ ብፁዓን ናቸው ከሚለው ቃል ነውና የምንጀምረው። ትንሽ ልናገርና ለዛሬ አበቃለሁ።
የተራራው ስብከት በመባል የሚታወቀው የመጽሐፍ ቅዱስ ክፍል በማቴዎስ ወንጌል ከምዕራፍ 5 እስከ ምዕራፍ 7 ያለው ነው። በደንብ አንብቡት። ጌታ በተራራ ላይ ሆኖ ለዛ ደሃ ህዝብ የሰበከው ስብከት በጣም የሚያስገርምና ክርስቲያን ለሆነ በ40ና በ80 ለተጠመቀ የእግዚአብሔር ቤት ልጅ ደግሞ የህይወት ዘይቤ ላይፍ ስታይል ሆኖ መቀጠል ያለበት ደስታን የሚያመጣው እዛ ውስጥ እንደሆነ ነው ላሳያችሁ የምፈልገው። እርካታ አለ እዛ ቃል ውስጥ። እና ሙሉን ተራራ ስብከት ሳይሆን የምንነጋገረው ከዛ ውስጥ ማቴዎስ 5 ላይ ያለውን ከምዕራፍ 1 ጀምሮ ያለውን ከቁጥር 1 ጀምሮ ያለውን አንቀጸ ብፁዓን ተብሎ የሚጠራውን የብፅዕና ክፍል ነው የምናጠናው በሚቀጥሉት ጊዜያት። እንግዲህ ይሄ የመጽሐፍ ቅዱስ ክፍል ነው። የመጽሐፍ ቅዱስ አዋቂዎች ሊቃውንት ዘንድ የመድኃኒታችን የማዳን ስራ ያመነ ከሞት ወደ ህይወት የተሸጋገረ በ40ና በ80 የተጠመቀ ክርስቲያን ህይወት የሚገለጥበት የኑሮ ዘዴ ነው። በዛ አይነት መንገድ ነው ሰው መኖር ያለበት። እሱ ነው እርካታ የሚያመጣው ብለው ይናገራሉ። እንግዲህ ሐዋርያት ዓለምን መለወጥ የቻሉት መቀየር የቻሉት ከላይ ወደ ታች የገለበጡት 360 ዲግሪ ያዞሯት በሰውነት የተለየ ፍጥረት ስለሆኑ አይደለም። በቃላቸው የሚናገሩትን የተራራው ስብከት አይነቶቹን የእግዚአብሔርን ቃሎች የኑሮ ዘይቤያቸው በማድረጋቸው ያን ቅድም ያልነውን የሚናገሩትን ስለኖሩት ነው ዓለምን የለወጡት። እኔና እናንተም ወገኖቼ የምንሰማውን የምንናገረውን ያመንነውን የመጽሐፍ ቅዱስ የምንኖር ከሆነ ዓለምን መለወጥ ይቻላል። ከዚያን ጊዜ አንስቶ እንግዲህ ከሐዋርያት ዘመን አንስቶ የክርስትና ወንዝ ያለማቋረጥ እየፈሰሰ ይገኛል። ለምን? በንጹህ ሁኔታ ስለሰበኩት፣ በንጹህ ሁኔታ እየኖሩት በሕይወታቸው የተገለጠ ያለማስመስበል ያለማጭበርበር፣ ሰው ሲያያቸውም ሳያያቸውም አንድ አይነት ሕይወት እየኖሩ ስላሉ የክርስትና ወንዝ ከዚያ ጊዜ ጀምሮ እየፈሰሰ ይገኛል። ሆኖም ግን እንደዚያ ስንል ሰው ሰራሽ ጎርፎች በየጊዜው እየተደባለቁበት ንጹህን ክርስትና ማደፍረሳቸው አልቀረም። ሰው ሰራሽ ስጋዊ፣ ዓለማዊ፣ ምድራዊ የሆኑ ነገሮች ወደ ክርስትና እየጎረፉ አላቆሸሹትም ማለት አንችልም። ለምሳሌ ዴይዝም የሚባለው ሰብአዊነት ላይ የሚታመን ሲሆን ሰው የሁሉ ነገር ፈራጅ ነው ብሎ ይደመድማል። በቃ አንተ በአእምሮህ ያልከው ነገር ትክክል ነው፣ አንተ የወሰንከው የአንተ ውሳኔ ብሎ የሚወስን ይሄ ወደ ክርስትና ገብቶ ክርስትናን የሚያስቸግርበት ጊዜ አለ። ፓንቴይዝም የሚባል ከተለያዩ ኃይሎች የምናያቸው የተፈጥሮ ህግጋት ወይም ዩኒቨርስ ወይም ደግሞ ሁለንተ ዓለም ላይ ግዛት እንጂ ከዩኒቨርስ ያለፈ በሌላ ቦታ ያለ አምላክ የለም፣ ሰው ዝም ብሎ በአእምሮ የፈጠረውን አምላክ አለ ብሎ ያመልካል ብሎ በቃ አንድ የተፈጥሮ ዓለም ህግ ሰርቶባት ከዛ በኋላ እግዚአብሔር አምላክ የሚባል ነገር የለም ብለው የሚያምኑ አሉ። ሌላው ዘመናችን በዘመናችን ያስቸገረ በተለይ ልጆቻችንን በአንደኛ ደረጃ ትምህርት ቤት ጀምሮ አእምሯቸውን ይዞ ዓለማዊ ያደረጋቸው ክርስትናን እያስጣለ ያለው ሂማኒዝም የሚባለው ሂማኒዝም ነገሩ ሰብአዊነት ነው። ምጽዋት ይመጸውታል፣ ደግነት ያደርጋል፣ ብዙ ነገር ይሰራል። ይሄ ከጥንታውያን የግሪክና የሮማ ፍልስፍና የመጣ የሰብአዊነት ጥናት ሲሆን ከክርስትና እምነት በተቃራኒ ባህልንና ምድራዊ ግኝቶችን ያሳድዳል። መብት እያለ ኃጢአትን ያበረታታል። አሁን ይሄ ጌይ ራይት የምንለው አቦርሽን የምንለው ትራንስጀንደር የሚባለው አሁን ስለ ትራንስጀንደር በጣም ይሰቀጥጣችኋል። ምን እያሉ ነው አሁን መብት እንዲሆን እየታገሉ ያሉት? ሰው ወንድ ወይም ሴት ሆኖ ማወቅ አለብን ይሄን ነገር። ወንድ ወይም ሴት ሆኖ አይደለም ብልቱ ስላለው አይደለም ወንድና ሴት መባል ያለበት። በሕክምና ገና ሲወለድ ገና ከእናት ማህፀን ሲወጣ ተመርምሮ ወንድ መሆን ካለበት ወንድ ሆኖ ሴት ከሆነ ወንድም የሴትም ብልት ብትይዝ ወንድ መሆን ካለባት ወንድ ሆና መሰራት አለባት እዚያው ገና ከህፃንነቱ። ሴት ሆና ከተፈጠረችም ወንድነት ከሆነ የእሷ እንትን ወንድ መሆን አለባት ገና በሆስፒታል በህፃን። ይሄን የሚያበረታታው ሂማኒዝም የሚባለው ትምህርት ነው። አዎ ይሄ መብት ነው ሲቪል ራይት ነው ብሎ ነው ሞራሉን ሲቪል ራይት አድርጎ ስነ ምግባርን ሲቪል ራይት አድርጎ ተፈጥሮን እስከ መቀየር የሚደረስበት። እነዚህ ወደ ክርስትናው እየፈሰሱ ነው ያሉት። ዛሬ በእግዚአብሔር ያድነን ምናልባት ወደ እኛ ተደብቆ ይኑር
ወይም ደግሞ ኦፊሻል አልወጣ ይሆን አናቅም እንጂ ሌሎቹ ኦፊሻል አርገውታል። ሁሉንም እናስተናግዳለን ያሉ ፕሮቴስታንት እምነቶች አሉ። ስለዚህ እንደዚህ አይነቶቹ ጉድለቶች ወደ ክርስትና እየጎረፉ ቢሆንም ነገር ግን ከሐዋርያት ዘመን ጀምሮ ንጹህ ምንጭ እየወጣ ነው ያለውና እየፈሰሰ ነው ያለው። በዚህ ምክንያት ዛሬ እውነትን ከውሸት ለመለየት በጣም አዳጋች ስለሆነ የእኛ ትውልድ የኔና የእናንተ ትውልድ የክርስቶስን ትምህርቶችና መመሪያዎች በትክክል የመፈጸም ጉድለት አጋጥሞናል። ምክንያቱም እነዚህ ያልኳቸው አሁን ይሄ እኛ አሁን ስለ አንድነት፣ ስለ ሶስትነት፣ ስለ ህግ፣ ስለ ምናምን እንል ይሆናል። ነገር ግን እነዚህ ራሳቸውን ደብቀው ወደ ክርስትና እየጎረፉ ያሉ ዓለማውያን ሳይንስን ተገናርገው የሚሄዱ ትውልዱ ክርስቲያን ነኝ የሚለው የእግዚአብሔርን ህግ የክርስቶስን ቃል ለመጠበቅ በጣም አስቸጋሪ ዘመን ላይ ነው ያለ ነው። እኔም በዚህ ትምህርት ዓላማ ይሄ ብዙ ክርስቲያኖችን ለማፍራት አይደለም። Thank you.